ፍጥነት ላይ ፈጣን የሆነ ኢኮኖሚ እድገት ያስመዘገበ ሀገር የለም። የኢኮኖሚ የምትከተለውም የኢኮኖሚ ሞዴል ግርምታን የሚያጭር ነው። ማለት ተከታታይ 10 ዓመታት ውስጥ 10% እና ከዛ በላይ እድገትን እያስመዘገብክ አዲስ ምዕራፍ መክፈት የትኛውም አፍሪካ ሀገር ላይ ያልታየ ነው። ይሄም ነው ፍጥነቷ ነው። ቻይና በአጭር በ5-10 ዓመታት ውስጥ ነው እንደዚህ አሁን ከዓለም ሁለተኛውን ግዙፍ ኢኮኖሚ ለመገንባት የደረሰችው እና ይህን ተመርኩዞ ነው አዲስቷን ቻይናን ለመሆን ህልም አላት ወይ ታሳካዋለች የሚለውን የሚጠይቀው ማለት ነው። ከዚህ በመነሳት እንግዲህ የአይኤምኤፍን መረጃ ይጠቅሳል የምጣኔ ሀብት ባለሙያው። አይኤምኤፍ ያው ጠቅላይ ሚኒስትር አብይ አህመድም ከ10% ያልበለጠ ኢኮኖሚ እንደሚመዘገብ በዚህ ዓመት ተናግረው ነበረ። የአይኤምኤፍ ትንበያ ደግሞ 8.5% ይሆናል የሚል ይመረኮዝና ይሄ ሆኖ ግን በዋናነት ብዙ ማነቆዎች አለባት ይላል። እንደ ዘገባው ከሆነ እንደሚታወቀው ትልቁ በዋናነት የተጠቀሰው የውጭ ምንዛሬ ነው። በትናንትናውም ዕለት በእጃቸው ያለው የውጭ ምንዛሬ ማስገባት ይጠበቃል። ካልሆነ አልሰማሁም እንዳትሉ የሚወሰደው እርምጃ አጸፋው ከበድ ያለ ነው የሚል ነገርም ተናግረዋል። እና ከዚህ በፊት በ2016-17 የአይኤምኤፍን መረጃ በመኮዝ 3 ነጥብ የኢትዮጵያ የነበራት የአጠቃላይ የውጭ ምንዛሬ መጠን ለሁለት ወር ብቻ ለኢንቨስትመንት 2.3 ቢሊዮን ዶላር አካባቢ ነበረ። ይሄ ደግሞ ለሁለት ወራት አገልግሎት ብቻ የሚውል ነው ከውጭ የሚገቡ እቃዎችን ለማስገባት። እንግዲህ አሁን ደግሞ ከ2 ዓመት በኋላ ይሄ ፍላጎት እያደገ ነው ሆኖ የሚገኘው እና አሁን ያለው ማነቁ ከፍተኛ ነው የውጭ ምንዛሬ ጥረቱ። ይሄን ለማድረግ እንደውም ተከተለው ከነበረው የኢኮኖሚ ሞዴል ወጣ በማለትም ራሱ በመንግስት መዋቅር ስር የነበሩ የድርጅቶችን ወደ ዓለም አቀፍ ገበያ የማውጣት ወደ ህዝብ የማውጣት ነገር ይታያል። ይሄም ያለባትን የውጭ ምንዛሬ ጥን ለመፍታት እንዳማራጭነት የወሰደችው ስትራቴጂ ነው ይልና ይጠይቃል። ዞሮ ዞሮ ግን እነዚህ ሁኔታዎች ከዚህ ከውጭ ምንዛሬውን ባሻገር ግን ኢትዮጵያ አሁን ያላት የመሀይምነት በማጥፋት በተለይም 29 ሚሊዮን አካባቢ በትምህርት ገበታ ላይ ይገኛሉ ተማሪዎች። ከዚህ ባሻገር ግን በዓለም አቀፍ ደረጃ በ2015 ጥናት እንደወጣው ሊትሬሲ የምንለው ማንበብና መጻፍ የሚችሉ በየትኛውም የሀገሪቱ በአፍ መፍቻ ቋንቋ ጀምሮ በየትኛውም የሀገሪቱ ቋንቋ ላይ ከ49% ያነስ እንደሆነ ነው ሪፖርቶች የሚያመላከቱት። ይሄ ደግሞ ዲጂታል ኢኮኖሚ ለሚባለው በተለይም አሁን ዘመናዊ ዓለም ላይ በሞባይል መሰረት ያደረገ የንግድ ልውውጥ እየተገባ ነው። ይሄ ኢንተግሬሽን ካለለው መተሳሰር ወይም ህዝቡ ወደዛ መስተጋበር ከለለው እድገቱን ፈታኝ ያደርገዋል በሚል በዋናነት ዘገባ በሁለተኛነት ያወጣል። በአጠቃላይ ግን ሲደማመሩ ሁለቱ ነገሮች የኢትዮ ኤርትራ ስምምነት እነዚህ ነገሮች በጣም የመጓጓዣ ዋጋን በመቀነስ ወደ ዓለም አቀፍ ገበያ ተደራሽ ለመሆን ኢትዮጵያ የምታደርገውን ጥረት ያግዛል። የእድገቷንም ወደ ቻይና የሄደችበትም ግስጋሴ በእሷ የእድገት ፍጥነት ለመድረስ የምታደርገውን ግስጋሴ አጋዥ ሆኖ ይታያል። እነዚህ ሁለት ችግሮች በዋናነት ከቀረፈች በሚል በምክረ ሀሳብነትም ያቀርባል ዘገባው። እንግዲህ ይሄ ሁለቱ ስምምነት እንደሚታወቀው ትልቅ ኢኮኖሚያዊም ማህበራዊ መስተጋብሮች ያመጣል ብሎ ስለሚጠበቅ በተለይ የተለያዩ ሚዲያዎች ናቸው እንደውም የኤርትራና ኢትዮጵያን ስምምነት ለሀገሪቱ ኢኮኖሚ መበልጸግ የተሻለ ነው ብለው የሚያነሱትና ቀደም ሲልም በቢዝነስ ዘገባችንም እንደዚሁ እየተመለከትን ነበረ። ምናልባትም ያው ወደፊት ኢኮኖሚውን ለማበልጸግ የተሻለ እርምጃ መውሰድ ከቻሉ እንደዚህ አይነት ነገሮችን ማምጣት ይቻላል የሚለውን ነገር ማንሳት እንችላለን። ወደ ሁለተኛው ጉዳያችን ስንሄድ ያው የኢትዮጵያና ኤርትራ ስምምነትን ተከትሎ ያለው ነገሮች ነው ምንድን ነው አዳዲስ ነገሮች ያሉት በሚል ስንም በነገው ዕለት እንደሚታወቀው የመጀመሪያው የአስመራው ጉዞ ይጀመራል። ለዚህ መሰረት የተጣሉት ደግሞ የግድ ተዘግቶ ለ20 ዓመታት ተዘግቶ የነበረው የአየር ክልል መከፈት ያስፈልገዋል። ጠቅላይ ሚኒስትሩም ቢሆን በቀጥታ አይደለም የተሄደው የልዑካን ቡድኑ የኤርትራም ሲመጣ በተዘዋዋሪ እንደዚሁ በቀጥታ መስመር አልነበረም። ከዚህ በፊት ከአዲስ አበባ አስመራ መቀሌ እና ከአዲስ አበባ በኬንያ በኩል ወደ አስመራ ከኬንያ በካርቱም የሚባል ወደ 5 መስመሮች ነበሩት። ለጊዜው ግን ከአርብ ጀምሮ ውስን በሆነ ሁኔታ የአየር ክልሎች መከፈታቸውን የኢትዮጵያ ሲቪል አቪዬሽን ባለስልጣን ይህንን አስታውቀር ሪፖርተር ከአርብ ከባለፈው አርብ ማለት ነው ዛሬ ማክሰኞ ላይ አይደል ያለ ነው በከፊል ተከፍቷል
ተብሏል። ይሄ በዋናነት የሚጠቅሰው እንግዲህ ኖ ፍላይ ዞን በሚል በረራ የማይካሄድበት ቀጠና ነበር ይሄ በመቀሌ አድርገህ ወደ አስመራ የምታካሄደው፣ ምክንያቱም ሁለቱ አካባቢዎች ሁለቱ ሀገራት የድንበር ውዝግብ ስለነበረበት። አሁን እሱን በዓለም አቀፉ የሲቪል አቪዬሽን ባለስልጣን አማካኝነት ድርድር በተደረገ ድርድርና የሁለቱ ሀገራት ውጭ ጉዳይ ሚኒስትሮች የሁለቱ ሀገራት ሲቪል አቪዬሽን ባለስልጣናት በደረሱ ስምምነት የንግድ እንቅስቃሴዎችን ማሳለጥ የሚያስችለው ከአዲስ አበባ መቀሌ አስመራ የሚወስደው ቀጥታ የአየር በረራ ክፍት መሆኑን በውስንነት አንዱ በረራ ይህን የሲቪል አቪዬሽን ባለስልጣን አስታውቋል። ሪፖርተር የስራ አስኪያጅ ዋና ዳይሬክተሩን ጠቅሶ ነው የዘገበው። እንግዲህ በነገው ዕለት እንደሚታወቀው 250 ሰዎችን ይዞ ቦይንግ 787 የተሰኘው ትልቁና ዘመናዊ ግዙፉ አውሮፕላን ወደ አስመራ ጉዞውን የሚያደርግ ይሆናል ማለት ነው። ሁለተኛው መረጃችን ይሄ ነው። ቀጣይ መረጃችን እንግዲህ የሚሆነው ምናልባት ግርምት የሚያጭርም ሊሆን ይችላል። ህዝብ ባለስልጣናትን አሰረ ይላል። ወደ አዊ ዞን ነው እንግዲህ ቪኦኤ ነው ይህን ትናንት ይዞት የወጣው። ኢትዮጵያ ውስጥ ነው አዊ ዞን ላይ በአዊ ዞን 9 ወረዳዎችና 3 የከተማ አስተዳደሮች አሉ ይላል የቪኦኤ ዘገባ። እዚያ አካባቢ ላይ አንዲት ወረዳ አለች እና እሷ ወረዳ ላይ የመልካም አስተዳደር ጥያቄ በተለይ የመሰረተ ልማት አቅርቦት ችግሮች እንደተጋረጠባቸው ይጠቅሳሉ። እና ዚገም ወረዳ ነው የምትባለው። ዚገም ወረዳ ይቺ ወረዳ አስፓልት ምንም የላትም፣ እስካሁን ድረስ መብራት ምንም የላትም፣ ንጹህ መጠጥም የላትም። ንጹህ መጠጥ ያለ ውሃማ መኖር አስቸጋሪ ሊሆን ይችላል። አቅር ተደራሽነት ላይ በጣም ችግር አለ። የተያያዥ ስለሚሆን ዞሮ ዞሮ አሁን አንዳንድ ውሃም ራሱ ያለ መብራት የማይወጣበት ሁኔታ ስላለ አስቸጋሪ ነው የሚሆነው። ዞሮ ዞሮ ግን ባለፉት 2 ዓመታት በተደጋጋሚ እስከ ክልሉ ባለስልጣን ድረስ ሄደን ነበረ፣ መልስ የሚሰጠን አጣን። ከአዊ ዞን ባለስልጣናት መጡ እና እዛ ሲሄዱ ሊያናግሯቸው ምንድን ነው ያደረጉት? በቁጥጥር ስላደረገ ህዝቡ ቀጥታ ወደ ፖሊስ ጣቢያ ነው የወሰዳቸው። ማረፊያ እንዲያቆዩ ባደራ ሰጥናችኋል ነው ያለው ፖሊስ ጣቢያን። የእኛን ችግር ማትፈቱ ከሆነ ምን ልትሰሩ ትመጣላችሁ አይነት ነገር አለ። መጨረሻ ላይ ግን ለፖሊስ ጣቢያ አስረክበው ከሄዱ በኋላ ፖሊስ ይለቃል መሰለኝ አመራሮቹን። የተወሰነ ግጭት ተፈጥሮ አንድ አራት ሰዎች ላይ ፖሊስ በወሰደ የመቁሰል አደጋ ገጥሟል። ይህንን ለቪኦኤ ሰጥተዋል። ግን ህዝብ ምን ያህል የመልካም አስተዳደር ችግሮች እንደዚህ ልማት ጥያቄዎች በወቅቱ ካልተመለሱለት ከባድ እንደሆነ ነው። እና አንድ ቀን ነው ወዳው ተፈተዋል። ባለስልጣናቱም ይህን ችግሩን ለማብረድ ወደ ቦታው ባለስልጣናቱ ወደ ቦታው ልከናል ከህዝብ ጋር ለመወያየት ብለዋል። ግን የሚሰጠው መልእክት ከባድ ስለሆነ ነው። አይ አስገራሚ ነው። ያው ህዝብ አንዳንዴ የመልካም አስተዳደር ጥያቄዎችን ይጠይቃል። ነገር ግን በጠየቀው ልክ ደግሞ የማይሰጠው ከሆነ እንዲህ አይነት ይሄ ማህበረሰብ እኮ ግን የነቃ ማህበረሰብ ብዬ ነው የምወስደው። በጣም ህጋዊ እርምጃ ነው የወሰደው። ጉዳት ለህግ አካላት የልማት ጥያቄያችን በነገራችን ላይ እስከ ፌዴራል መንግስት መተናል ብለዋል። መብራት ኃይልም ድረስ መተናል። ግን ጥያቄያችን ሊመለስ አልቻለም። ከብቸኛው እንደውም ምንድነው እንዴት ነው በአንድ ወረዳ ላይ አንድ ወረዳ ራሱን የቻለ ህልውና ያለው አስተዳደር ነው እያለ መብራት የማይኖረው መብራት ኃይል ፖል ተዘርግቶ መብራት እንትን የማይልበት ምንድን ነው የሚል ነው የሚጠይቁት። እና ይሄ እንዲህ አይነት ነገሮች ካሉ የህዝብን እንትን ወደ ሌላ የሚወስዱ ስለሆኑ የሚመለከታቸው አካላት ምላሽ ሊሰጡባቸው እንደሚገባ ነው እንግዲህ የሚያመላክተን። ኦባማ ኬንያ መጥተዋል። መጽሐፋቸው ለዛ በረፍት ቀናቸው የሚያነቡት መጽሐፍት መረጡ። እንግዲህ ለ5ኛ ጊዜ ነው ወደ አባታቸው ትውልድ ሀገር ሲመጡ። እዛ ግን ቀና ብለው ያስተላለፉት መልእክት በጣም ብዙዎችን እንትን ያለ ነው እና ኬንያ እንደሚታወቀው በራይላ ኦዲንጋ እና በኡሁሩ ኬንያታ መካከል ባለፈው በተካሄደው ምርጫ አለመግባባት ነበረ በሁለቱ ደጋፊዎች መካከል። እና ብሔርን ያደረገ ፖለቲካ ሊቀርባችሁ ይገባል ማለት እንደውም አንድነት ነው። የተለያየ ብዝሃነት አቅም ነው የሚሆነው። እኔን ተመልከቱ ይላል። ከአንድ አሜሪካዊትና ከአንድ ኬንያዊ ተወርጌ ለዓለምን ተጽዕኖ ፈጣሪ የሆነችውን ሀገር መምራት ችያለሁ የሚል ነው መልእክት ያስተላለፉት። እና እናንተ እንደውም እንዲህ አይነት ነገር የኃይል ጥንካሬያችሁ ምንጭ ሊሆን ይገባል እንጂ በዘርና በብሔር ልዩነት ራሳችሁን እንትን ማለት የለባችሁም በሚል ትናንትና ንግግር አድርገዋል። በኬንያ ምዕራባዊ አካባቢ በትውልድ ቀያቸው ላይ የአባታቸውን የልማት ስራ የሚያሳይ የስፖርት ማዕከል መርቀው ከፍተዋል። እና ይሄኛውም የኬንያ መገናኛ ብዙሀን እየተነጋገሩበት ያለ ነገር ነው። ምናልባት የመጨረሻው ጉዳያችን ዩሲያን ቦልት በ200 ሜትር እና በ100 ሜትር ሪከርድ ባለበሰን ነው ወደ በርካታ የኦሎምፒክ ጊዜ አሸናፊም እንደሆነ ይታወቃል። ባለፈው ዓመት ነበረ ከአትሌቲክሱ ዘርፍ ላይ ጡረታ የወጣው። አሁን
ወደ እግር ኳስ መጫወት ፈልጋለሁ ሲል መሰማቱ ይታወቀ ነበር። የማንቸስተር ዩናይትድ ደጋፊም እንደነበረ ገልጾ ነበር እና ከጀርመኑ ቡንደስሊጋ ጋር የተወሰነ ልምምድ አድርገው ነበርና በስከመጨረሻ ግን ያደረገው ምንድነው አሁን ኮንትራክት ሊፈርም ነው ላንዲ አውስትራሊያ ክለብና ከዛሩ ጫቋሳው ይጣፋ ነው እግር ኳሱን ተቀላቅሎ በነገራችን ላይ በሚሊየን የሚቆጠር ስምምነት ላይ ሊደርስ ይችላል ተብሎ ነው ቢቢሲ ነው በዘገባው ይዞት ይወጣው። እንግዲህ የሙከራ ቡንደስሊጋ ላይ ያለውን አቋሙን አይተናል ብሏል የአውስትራሊያ ክለብ ጥሩ ሁኔታ ላይ ነው ያለው። ስለዚህ ዩሴን ቦልት ጋር ስምምነት ከደረስን በሚሊየን የሚቆጠረውን ዶላር እንትን ብለ ለስድስት ሳምንታት የሙከራ እንትን ያደርጋል ከዛ በኋላ ክለቡ ላይ የሚጫወት ይሆናል ማለት ነው። ስለዚህ በፍጥነቷቸው የማይገኝለት የእግር ኳስ ተጫዋች ተብሎ ከሩጫው ባለፈ ስሙ በዚህ ይነሳል ብለን ተስፋ እናደርጋለን። ምናልባት ከዚህ ጋር ደግሞ ወደ አፍሪካ መለስ ስንል ግብጽ ያው ይሄ የውጭ ምንዛሬ ብዙዎችን ሀገራት እየጎዳ ነው ያለውና አለፍ ስል ሰዓት ስላለን የሆነ ልጨምር ይየነ የግብጽ ፓርላማ ያወጣው ህግም አነጋጋሪ ሆኖ ወጣል መገናኛ ብዙሃን ላይ። በዋናነት የውጭ ምንዛሬው በጣም ግብጽንም ያሽመደመደ ነው የሚገኘው ጥራት እና $391,000 በግብጽ ባንክ ላይ የሚያስቀምጥ የውጭ ዜጋ ካለ ዜግነት ለመስጠት የሚያስችል ህግ አውጥቷልና ምን ያህል አገራትን የውጭ ምንዛሬ የተፈታተናቸው ሆኖ ነው ያደርሰዋል ማለት ነው። ከዚህ በፊት ሞሪሸስ $1,000,000 በአካውንት የሚያስገባ ካለ ዜግነት ለመስጠት እንደዙ እንትን ብላ ነበር። እንደ ሞሪሸስ እንደሚታወቀው መካከለኛ ገቢ ከሚገኙ አፍሪካ ሀገራት ናት። እዚሁ ምስራቅ አፍሪካ በቱሪዝም የምታወቅ ሀገር ናት እና እንዲህ አይነት ሆኖ የብዙዎች መነጋገሪያ ሆኖ ነበር እና ግብጽ ደግሞ አሁን ይህ ማውጣቷ ትንሽ ማለት ችግሩ ምን ያህል አፍሪካውያን ለኢንዱስትሪ መስጠት ያለባቸውን ትኩረት የሚያመላክት ነው። ማለት ዜግነት የምትሰጠው እንግዲህ አስገዳጅነት ሁኔታ ነው ወይም የክብር ልታደርገው ነው ወይም ከፍተኛ አስተዋጽኦ ላበረከቱ ወገኖች የሚሰጥ ነው። ይሄ ግን ገንዘብን ዲፖዚት በማድረጋቸው ብቻ ዜግነት መስጠት እንትን ይሄ አልአህራም ሚድል ኢስት ሞኒተር ዘግቦታል። መነጋገሪያ ከሆኑ ዋና ዋና ለተያዩ አጀንዳዎቻችን ይህን ይመስላል። ታዲያ ደግሞ ያው ኢትዮጵያ ዜግነት ሰጣለባት ያው እንግዲህ በነገራችን ላይ ያው ኢትዮጵያም ቪዛ ስካውን ድረስ እንት ነበር። አሁን ቪዛ ግን ከቪዛ ነፃ የሆነ ለአፍሪካውያን በተለይ የሆነ ቱሪዝሙን ማሳደግ አለብን የሚል ጠቅላይ ሚኒስትር አብይም ሲናገሩ ነበርና አሁን ለምሳሌ ኢትዮጵያና ኤርትራ መስመሩ ሲከፈት ቀጥታ ቪዛ ኦን ዘ አራይቫል ነው የሚባለው። ኤርፖርት ስትደርስ ይመታልሃል እንጂ መተሂደህ ኤምባሲ ኢትዮጵያ ውስጥ ባለው የኤርትራ ኤምባሲ ሂደህ አይደለም እንትን የምታረገው ፕሮሰስ የምታረገው። እዛም ኤርትራውያን ሲመጡም እንደዚሁ። ይሄ ፕሮሰስ ወደ ሌላው አፍሪካ ውህደት የሚሆነው ምንድን ነው? ዜጎችን የመንቀሳቀስ መብት መገደብ የለበትም። አንዲት አፍሪካን ለመፍጠር የተዋደች አፍሪካን በምጣኔ ሀብት በሰዎች እንቅስቃሴ ላይ ገደብ የለባት መኖር አለበት። ድንበር አያስፈልግም ህጋዊነት እስካለ ድረስ እንዲህ አይነት ወደሚል እየተካሄደ ነው። በእርግጥ ነገሮች ያው የኛም ወደዛው ነው ማለት ነው። የአፍሪካ አባት ስለሆነ ኦፍኮርስ ሰይድ እንግዲህ የተለያዩ መረጃዎችን ስለሰጠህ እናመሰግናለን።